እንዴት ናችሁ? አቤኔዘር ዛሬ ደግሞ ሁለተኛውን ቪዲዮ ይዤላችሁ መጥቻለሁ። መጀመሪያ ኢንትሮዳክሽን ፓርቱን አይተን ነበር። አሁን ደግሞ የመጀመሪያው ፓርት የሆነው ፕሮፋይል እንዴት ነው ክሬት የምናደርገው የሚለው ፕሮሰስ በዚህ ቪዲዮ እናያለን። ፕሮፋይል አከፋፈት ወይም ደግሞ ፕሮፋይል ላይ የምናስገባቸው ነገሮች ከአዲስ እንደናንተ አካውንት ከፍቼ ከመጀመሪያው እስከ መጨረሻ ፕሮፋይል ሰሚት እስከምናደርግበት ያለው ደረጃ እንሰራለን። ወደ እዛ እንሂድ። አሁን ዲስክቶፓችን እንከፍትና አፕወርክ ብለን ሰርች እናደርጋለን። አፕወርክ ብለን ሰርች ስናደርግ የሚመጣልን የመጀመሪያው www.upwork.com የሚለውን እሱን እንነካለን። ይህንን ፒሲ ባይኖራችሁም በስልካችሁም ሰርች ማለት ትችላላችሁ። ጀስት አፕወርክ የሚለውን ብቻ ሰርች ስታደርጉ መጀመሪያ ላይ የሚመጣላችሁ ሊንክ www.upwork.com የሚለውን እሱ ሊንክ ትነካላችሁ። እሺ መጀመሪያ እንደነካችሁት የሚመጣላችሁ ይሄ ዌብሳይት ነው። እንደምታዩት ሌላውቱ አሪፍ አድርገው ሰርተውታል። መጀመሪያ ቪዲዮ ላይ እንደነገርኳችሁ ብዙ ስኪሎች የሚሰሩበት አለ ብያችሁ ነበር አይደል? ያው እንደምታዩት ብዙ አይነት ስኪሎች አሉ። በካታጎሪ ከፍለዋቸዋል። ለምሳሌ አንዱ ላይ ብቻ 1853 ስኪሎች አሉ። ስለዚህ ሙሉ ብደምሯቸው በጣም ሰፊ ስኪሎች አሉ የምትሰሩበት። አሁን እኛ የምንፈልገው አካውንት ክሬት ማድረግ ስለሆነ እዚህ ጫፍ ላይ ያለችው ሳይን አፕ የምትለዋን እነካለን። ከዛ ሳይን አፕ የሚለውን ከነካን በኋላ እዚች ጋር ሁለት አማራጭ ይመጣልናል። አም ክላይንት ሃይሪንግ ፎር ኤ ፕሮጀክት እና አም ፍሪላንስ ሉኪንግ ፎር ኤ ወርክ የሚል ነው። እናንተ ኢንቴንሽናችሁ አሁን ፍሪላንስ ለመሆን ስለሆነ ወይም ደግሞ ሰርቪስ የሚያቀርብ ሰው ስለሆነ መጀመሪያ ቪዲዮ ላይ እንዳወራ ነው ኢንትሮዳክሽን ማርባት ፓርቱ ካላያችሁ አሪፍ ስለሚጠቅማችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ። ኢንትሮዳክሽን ፓርት ላይ እዩት። አም ፍሪላንስ የሚለውን እነካለን። ዘን ክሬት አፕላይ አስ ኤ ፍሪላንስ የሚለውን ሊንኩን ተነክቱና ይሄን ይመጣላችኋል ማለት ነው። እዚህ ጋር ሁለት አማራጭ አላችሁ። ማኑዋሊ እንደዚህ መሙላት ትችላላችሁ ወይም ደግሞ እዚህ ጋር ኮንቲኒው ዊዝ ጉግል ማለት ትችላላችሁ። እናንተ ኢሜል እዚህ ጋር ታስገባላችሁ። ይሄ የኔ ኢሜል ነው። ለዚህ ፐርፐስ ሲባል ክሬት ያደረኩት ነው አቤኔዘር ቲኤንቲ። ወደዚህ ስንመጣ ደግሞ ካንትሪ ያስመርጠናል። ከኢትዮጵያ ውጭ የምትኖሩ ከሆነ ዩኤስ ምናምን ነገር ካላችሁ ዩኤስ ብላችሁ ወይም ደግሞ ያላችሁበት ቦታ ትሞላላችሁ። ኢትዮጵያ ውስጥ ካላችሁ ደግሞ ኢትዮጵያ ትሉታላችሁ። ዘን እዚህ ጋር ተርሞች እና አግሪመንቶች አሉ። ያው የስ ነው የምትሉት። የሚያነብ ሰው አለ ብዬ ተስፋ አላደርግም። እኔም አላየሁትም፣ ግን ያው ማንበብ ከፈለጋችሁ ፖሊሶችን ምናምን ነገር ተርሞቹን ማንበብ ትችላላችሁ። የስ እንበለው። ዘን ክሬት ማይ አካውንት እንላለን። ዘን ኔክስት ስንለው እችኛዋ ይመጣልናል። ምንድነው የሚለን? ቫሪፊኬሽን ቫሪፋይ የምናደርግበት በኢሜላችን ይላክልናል። እሱን ሄዳችሁ ቫሪፋይ አድርጉ ነው የሚለን። ስለዚህ እኛ ላይም ያስገባነው ኢሜል ላይ እንሄዳለን። ዘን ኢሜል ላይ የሚላክልን አለ ቫሪፋይ የምናደርግበት። የኔ የተላክልኝ ይሄ ነው። እናንተ የሚላክላችኋል። ከዛ የተላከውን ኢሜል ተነኩታላችሁ። እዚህ ጋር ቫሪፋይ ኢሜል የሚል አለ። እሱን ቫሪፋይ እናደርጋለን። ዘን ኮንግራቹሌሽን ዩር አካውንት ኢዝ ቫሪፋይድ እና ሪዳይሬክቲንግ ብሎ ወደ ቅድም ያቆምንበት ፓርት ላይ ይመልሰናል ማለት ነው። ወደዚህ ተመለስን ማለት ነው። ስለዚህ አሁን የመጀመሪያውን ስቴፕ ጨርሻለሁ። ኢሜልን ቫሪፋይ አድርጌያለሁ። ስሜን፣ አካውንት ኢሜልን አስገብቻለሁ፣ እንዲሁም ፓስወርድ አስገብቻለሁ። ከዛም በኋላ መጨረሻ ላይ ስንጨርስ የሚመስለው ፕሮፋይል ይህን ይመስላል። እዚች ጋር እንደተቀመጠው እንደምታዩት ፕሮፋይላችን እዚች ጋር አለ፣ ስማችን እዚች ጋር አለ፣ የምንሰራው ስራ ዲስክሪፕሽን አለ፣ ሬቲንግ አለን የሚል አለ፣ የሰራናቸው የስራ ብዛቶች አሉ እና በሰዓት ስንት እንደሚከፈለን አሁን እዚህ ጋር የምታዩት $65 ይከፈላታል በሰዓት። እሷ ይሄ ላይ አውጡ መጨረሻ ላይ ልንደርስበት ያስብነው። ሶ ኦኬ ጌት ስታርትድ እንላለን። እዚህ ጋር ወደ ቀጣዩ ፕሮሰስ ለመሄድ ወደ ከ5 እስከ 10 ሚኒት ነው የሚፈጀው ያለው። እዚህ ጋር የተለያዩ የምንመራቸው ሰርቪሶች አሉ ለኛ የሚጠቅሙ። አሁን መጀመሪያ ላይ ምንድናችሁ እናንተ ኤክስፒሪየንስ ሌቭላችሁ ምንድነው የሚል ነው። አብዛኛውን ጊዜ አዲስ ነው የምትሉት አሪፍ ነው። ምክንያቱም ኤክስፒሪየንስ ነኝ ካላችሁ ለምሳሌ ኢቭን እኔ ራሱ ሰርቼ ድጋሚ አካውንት ብከፍት አዲስ ነው ብዬ ነው የምከፍተው። ይሄን ኤክስፒሪየንስ ነኝ ብዬ ራሴን ስለማላይ። ስለዚህ እናንተም እዚህ ጋር አዲስ ነኝ ብላችሁ ብትሞሉት ወይም አምብራን ኒው የሚለውን እሱን ትነኩትና ኔክስት ትላላችሁ። ዘንድ እዚህ ጋር ስንመጣ ደግሞ አማራጭ ያመጣልናል። ይሄን አፕወርክ የምትፈልጉት እንደ ዋና ኢንከማችሁ ነው ወይስ ልክ እንደ ሳይድ እንደ ተጨማሪ ስራ ነው የምትፈልጉት የሚለውን ያመጣላችኋል። እኛ እንደ ተጨማሪ ስራ ነው ብንለው አሪፍ ነው። ወይም ደግሞ ሜን ኢንከማችሁ አድርጋችሁ ዋና ስራ ይሄ ነው ብላችሁ እንድትሰሩ ከፈለጋችሁ ሜን ኢንከም የሚለውን ትመርጣላችሁ። ከታችሁ ኔክስት ትላላችሁ።
ዘንችኛው ትመጣለች። እንዴት ነው መስራት የምትፈልጉት የሚል ነው። እዚህ ጋር ሁለት አማራጭ አለን። የመጀመሪያው በኋላ ከገባችሁ በኋላ ታዩታላችሁ። ምንድነው አማራጩ? እንዴት ነው ላይክ እናንተ ስራ ፈልጋችሁ ክላይንቶች የሚለቁትን ስራ አይታችሁ ከእናንተ ጋር ተያያዥነት ያለው እናንተ መስራት የምትችሉትን ስራ ነው የምትመርጡት ወይስ ክላይንቶች እናንተ ፈልገው ላይክ ከእናንተ ጋር የሚገናኝ አይነት ስራ ይሄ ፍሪላንስ ይሆነኛል ብለው እንዲመርጧችሁ ነው የምትፈልጉት ብለው ሁለት አማራጭ አለ። መራው አማራጭ ብንመርጥ አሪፍ ነው። ምክንያቱም እናንተ ራሳችሁ አይታችሁ ይሄ ይሆነኛል አይሆነኝም የሚለውን ነገር አይታችሁ ብትመርጡ አሪፍ ስለሆነ የመጀመሪያውን I would like to find opportunity myself የሚለውን ብትመርጡ አሪፍ ነው። then create profile ትላላችሁ። አሁን እዚህ ፓርት ስንመጣ ይሄ ሜን ዋና ፓርት ነው። ምክንያቱም ይሄ እንደ እናንተ ረዚሜ ነው። አሁን ይሄን ስትልኩ ቀጥታ ፍሪላንስ ትሆናላችሁ አትሆኑም የሚለው ነገር የሚወሰነው በዚህ ፓርት ነው ማለት ነው። እዚህ ጋር ሶስት አይነት አማራጭ አለን። ሬዚሜ የምናስገባበት ሊንክዲን አለ ወይም ደግሞ አፕሎድ ሬዚሜ አለ። እንደ ሰርቲፊኬት ምናምን ነገር ካላችሁ በዶክመንት እሱን አፕሎድ ታደርጋላችሁ። ወይም ፊል አውት ማኑዋሊ የሚል አለ 15 ደቂቃ ነው የሚፈጀው። እሱንም ፊል አውት ማኑዋሊ ትሞላላችሁ። እኔ መጀመሪያ የሞላሁት በማኑዋሊ ነበረ። የዛኔ አልተቀበሉኝም። ስለዚህ ዌል ኦርጋናይዝድ የሆነ ማኑዋል አላስገባሁም ነበረ። ስለዚህ ትንሽ ኮንፊውዝ ያደርጋል እዚህ ጋር ለመሙላት። ግን ሬዚሜ ካላችሁ በሱ አፕሎድ ታደርጋላችሁ። ሬዚሜ ላይ ምን አፕሎድ ታደርጋላችሁ የሚለው ነገር ኢንፎርሜሽን ከፈለጋችሁ ኮሜንት ላይ አስቀምጡና ራሱን የቻለ ስፔሲፊካሊ ስለ ሬዚሜ ፕሮፋይል ቪዲዮ ሰራላችኋለሁ። ኢምፖርት ፍሮም ሊንክዲን የሚለው ደግሞ ሊንክዲን አለ። አሪፍ አፕሊኬሽን ነው። ምናልባት ልታውቁት ትችላላችሁ። ያ ሊንክዲን ያላችሁ ልክ እንደናንተ የስራ ቦታ ነው ብቻ ሊንክዲን ከዛ ላይ የትምህርት ኤዱኬሽን ሌቭላችሁን ታስቀምጣላችሁ፣ አቺቭመንታችሁን ታስቀምጣላችሁ፣ ዶክመንቶች ታስቀምጣላችሁ። ከዛ ዳይሬክትሊ ኢምፖርት ማድረግ ትችላላችሁ። እዛ ላይ ያስቀምጣችሁትን አፕሎድ ሬዚሜ ብታደርጉ አሪፍ ነው እና ሬዚሜዎችን ሰብስቡ፣ ዶክመንቶችን ሰብስቡ ያላችሁን ማለት ነው። ትራንስክሪፕቶችን ወደ ፒዲኤፍ ወደ ፒዲኤፍ ቀይራችሁ በሱ አዘጋጁ። ከዛም በኋላ አፕሎድ ታደርጋላችሁ ማለት ነው። እና የተለያየ ብቻ የሆነች ዶክመንት ነገር አለች ሰብስቡና ሬዚሜ ላይ ብታስገቡት አሪፍ ነው። ምክንያቱም መጀመሪያ ሪጀክት ትደረጋላችሁ። እኔም ሪጀክት ስለተደረኩኝ እንደምታዩት ይሄ ሪጀክት የተደረጉበት እንትን ነው። ሌተር የተላከልኝ ሌተር ነው። ሌተር ተደርጌያለሁ የሚለው ነው። ይሄን አሟላ ብለውኛል እዚህ ጋር እንደምታዩት። ከዛ ተመለሰና ብለውኛል። ግን ሁለተኛ ደግሞ ሳስገባ እንደምታዩት ተቀብለውኛል። ኮንግራቹሌሽን የሚል ሌተር ተልኮልኛል ተቀብለሃል የሚል። ስለዚህ እናንተም እንደዛ ብትሞሉ አሪፍ ነው። ይሄንን አሁን እንዳልኳችሁ ትሞላላችሁ። እኔ ሬዚሜ ኦልሬዲ ስላስገባሁኝ በዛ አካውንቴ ደግሜ ማስገባት አልችልም። ስለዚህ እኔ እንዳልኳችሁ ትሰራላችሁ። ሜቢ ኮንፊውዝ ካደረጋችሁ ይሄ ፓርት ስፔሲፊካሊ ስለዚህ ቪዲዮ እንድሰራ ከፈለጋችሁ ኮሜንት ላይ አስቀምጡ ማለት ነው። እዛ ላይ ይሄ ፓርት ይመጣል የምትናገሩት የቋንቋ አይነት የሚለውን። ስለዚህ እዚህ ጋር እንግሊዘኛ ግድ ነው እዚህ ጋር መቀመጥ አለበት። የሆነ አክል እውቀት ያስፈልጋችኋል በእንግሊዘኛ። እቺን ቤዚክ ሙላት ወይም ደግሞ እንደናንተ ችሎታ እዚህ ጋር እኔን ይወክላል የሚላችሁ በጣም ኤክስፒሪየንስ ከሆናችሁ እቺን ብትሞላት ፍሉዌንት የሚሉበት ሙሉ አሪፍ ነው። በጣም ከዛ ካለፋችሁ ደግሞ እቺኛው መሙላት ትችላላችሁ። አብዛኛውን ሰው ቤዚክ ብሎ ስለሚሞላ እቺኛውን ላይክ ማንበብና መጻፍ መናገር ይችላል የሚለው ነገር አለ አይደል? እንደዛ ማሙላት ትችላላችሁ። እቺን ቤዚክ ታስገባላችሁ። ከዛ ተጨማሪ አዲሽናል ላንጉዌጅ የምትናገሩት ካለ አምሃሪክ የሚል አለ አይደል? እሱን መናገርም እችላለሁ የሚለውን ታስገባላችሁ። እቺን እንምረጥ። ዘን ሌላም ቋንቋ የምትችሉት ካለ አድ ላንጉዌጅ እያላችሁ ማስገባት ትችላላችሁ። ከዛም በኋላ ስኪሎች ጋር ትሄዳላችሁ ማለት ነው። ስኪል ለማስገባት አሁን ደግሞ እዚህ ጋር የምትሰሩት ስራ ነው። ማክሲመም ወደ 15 ስኪሎችን ማስገባት ትችላላችሁ። እና አሁን ያልኳችሁ በጣም ብዙ አማራጭ አለ የምታስገቡበት። ልክ እነዚህን ከመምረጣችሁ በፊት የእናንተን ስኪል መጀመሪያ ፕሮፋይል ላይ የገባነው ትዝ ይላችኋል ያየነው እሱን ትመርጣላችሁ የትኛው ስኪል ላይ ጎበዝ እንደሆናችሁ። ከዛ እዚህ ጋር ታስገቡታላችሁ ስኪላችሁ። ግራፊክ ዲዛይን፣ ቴክኒካል ራይቲንግ አሉ ብዙ አማራጭ እዚህ ጋር ታስገባላችሁ። እናንተ ስኪል ማክሲመም እስከ 15 አስገባላችሁ። ጎበዝ የሆናችሁበትን ስኪል ቪዲዮ ኤዲቲንግ ላይ ከሆነ ፎቶ ኤዲቲንግ፣ የተለያየ አማራጭ ትራንስሌሽን ይባላል አይደል? ማስተርጎም ብዙ አማራጭ እዚህ ጋር አለ። እስከ 15 ሚኒመም ታስገባላችሁ፣ ማክሲመም ታስገባላችሁ። ትንሽም እናንተ የምትችሉት ታክል ማክሲመም 15 መሙላት የለበትም። የፈለጋችሁት ታክል ማስገባት ትችላላችሁ። ምክንያቱም በኋላ አፕወርክ ከሰራተኞች ጋር ሲያገናኛችሁ
ይሄንን ስለሚያይ እስከ ስኪላችሁ ጋር ስለሚያገናኝ እሱን ስኪላችሁን ከእናንተ ጋር ተስማሚነት ያለውን መረጣችሁ አስገቡ። ከዛ ራይት አን ኦቨርቪው የሚለውን ኔክስት እንላለን። ከዛ ኔክስት ስንል እዚህ ጋር በጣም ኢምፖርታንት ፓርት ነው። ምክንያቱም ፕሮፖዛል ስታስገቡ የእናንተን ፕሮፋይል ሲያይ እዚህ ጋር የምትጽፉት ይታያችኋል አይደለ? አሁን ሰውየውን የጻፈውን እዚህ ጋር ይሄን ብሎ ይሄን ወስጃለሁ ይሄን አውቃለሁ ብሎ ያስገባው ነገር አለ። ስለዚህ እዚህ ጋር የምታስገቡት ነገር መጀመሪያ ፕሮፋይላችሁ ገብተው ክላይንቶች ሲያዩ ይሄን ስለሚያዩ ሞር ኒት መሆን አለበት እና በአሪፍ መንገድ መጻፍ አለበት። እናንተን ይሄን ኤግዛምፕል መቀየር ነው እዚህ ጋር የሰጣችሁ ማለት ነው። ለምን አዲስ ክሬት ከምታደርጉ እዚህ ጋር የሰጣችሁን ኤግዛምፕል ብትጠቀሙ አሪፍ ነው። ወይም ደግሞ የዚህ ሰውዬን ከእናንተ ጋር ተያያዥ የዚህኛውን ኤግዛምፕል አይታችሁ ታስገቡ አሪፍ ነው። ግን እንደዚህ እንዳታደርጉ፣ ቀጥታ ኮፒ ፔስት እንዳታደርጉ፣ ወደ እናንተ ቀይራችሁት ነው የምታስገቡት። ዘን ኔክስት ቹዝ ዩር ካቴጎሪስ የሚላል ኔክስት እንላለን። ከዛ እዚህ ጋር ደግሞ ምንድነው የምትሰጡት ሰርቪስ ነው የሚለው። የምትሰጡት ሰርቪስ አለ አይደል? ለክላይንቶች የምትሰጣቸው ሰርቪሶች ምንድናቸው? ለምሳሌ ይሄን ላንጉዌጅ ወስጃለሁ አለን አይደል? ይሄን ላንጉዌጅ ወስጃለሁ። ስለዚህ የምትሰጠው ሰርቪስ ምንድነው? ለምሳሌ CSS እና HTML ወስጃለሁ ካለን ምንድነው የምንሰጠው? ዌብሳይት ዴቨሎፕመንት ሰጣለሁ ማለት ነው። ስለዚህ ይሄን ለምሳሌ ላንጉዌጅ ወስጃለሁ፣ አማርኛና እንግሊዝኛ ወስጃለሁ፣ ምን ትሰጣለህ? ትራንስሌሽን ሰጣለሁ ከአማርኛ ወደ እንግሊዝኛ። የፎቶ ኤዲቲንግ ትምህርት ወስጃለሁ፣ ምን ትሰጣለህ? ፎቶ ኤዲት አደርጋለሁ። ስለዚህ የምትሰጡት ሰርቪስ እዚች ጋር ታስገባላችሁ ማለት ነው። ዘን ዩ ሬት ነው እዚች ጋር የምናስገባው በአወር የሚከፈለን በሰዓት የሚከፈላል ብለን ሬት የምናስቀምጣቸው ብሮች $3 ነው ሚኒመም የምታስቀምጡት። በኋላ ኤዲት ማድረግ ስለምትችሉ ይሄን አክል ይደዝም ማለት እናንተ የፈለጋችሁትን ኤዲት ማድረግ ትችላላችሁ። ለጊዜው $3 ብዬ ላስቀምጥ። ሶሪ 300 ዘን ኔክስት ዩር ፕሮፋይል እና ሎኬሽን የሚለውን ነገር እናስገባለን። እዚህ ጋር ቅድም ምናልባት ክሊር በኢንትሮዳክሽን ፓርቱ ላይ ክሊር አድርጌያለሁ ብዬ ተስፋ አደርጋለሁ። የፕሮፋይል ፒክቸር አመራረጥ እና የምናስገባቸው ፕሮፋይል ዲስክሪፕሽኖች ቅድም አውርተናል። ፕሮፋይል ፒክቸር አመራረጥ ላይ አሪፍ ፕሮፌሽናል የሆነ ፕሮፋይል ፒክቸር ነው የምንመርጠው። እናንተም የሆነ ፕሮፌሽናል ይሆናል ብላችሁ የምታስቡት ፕሮፋይል ፒክቸር ዳርክ መሆን የለበትም። እንዲሁም ደግሞ የሆነ ከሰው ጋር ብዙ ግሩፕ ፎቶ አለ የምትነሱት፣ እንደዛ መሆን የለበትም። ሲንግል እናንተን ነው። እንደ አፕወርክ ዳታ ሲታይ ፕሮፋይል ፒክቸር ያስገባና ያላስገባ ልዩነቱ ስራ የማግኘት ልዩነቱ በጣም ሰፊ ነው፣ እንደ አፕወርክ ዳታ ማለት ነው። ስለዚህ ፕሮፋይል ፒክቸር ማስገባት ለመቀጠር ላለመቀጠርም ማተር ስላለው እዚች ጋር ፕሮፋይል ፒክቸር እንመርጣለን። እሺ ፕሮፋይል ፒክቸር ከመረጣችሁ በኋላ ካንትሪ የሚለውን ኢትዮጵያ ትላላችሁ። እናንተ ያላችሁበት ቦታ ትመርጣላችሁ። ከኢትዮጵያ ውጭ ሆኖ ከኢትዮጵያ ውጭ ታደርጋላችሁ። እዚህ ጋር ስትሪት አድሬስ ነው ስታር ያለባቸው ግዴታ መሙላት ያለባቸው ናቸው። ስትሪት አድሬስ እናንተ ያላችሁበትን ስትሪት አድሬስ ትሞላላችሁ። ይሄንን ነው። ከዛ ሲቲ የሚለውን ትሞላላችሁ። እዚህ ጋር የሚያስፈልጉ ኢንፎርሜሽን ናቸው መሟላት አለባቸው። ከዛ ኢንፎርሜሽኑ የሚያስፈልገው ኢንፎርሜሽን ከሞላችሁ በኋላ ይሄ ይመጣላችኋል። አሁን እዚህ ጋር ሰሚት ፕሮፋይል ስንል ምን ማለታችን ነው? ሪቪው እንዲደረግ በአፕወርክ ካምፓኒ ጨርሻለሁ። ሬዚሜን በስርዓት አስገብቻለሁ። ሎኬሽኔን ምናምን ነገር በስርዓት አስገብቼ ጨርሻለሁ። አሁን ሰሚት ማድረግ ነው የቀረኝ ነው የምትሉት እዚህ ጋር አባባሉ እና ሰሚት ፕሮፋይል ስትሉ ፕሮፋይል ክሬት የማድረጉ ፕሮሰስ ጨርሳችኋል። ከዛ ከተቀበሏችሁ አፕወርክ ኤዲት ማድረግ ትችላላችሁ። በኋላ ውስጥ ላይ ያለው ቅድም ያነገርኳችሁ ነገሮች ማለት ነው። ሙሉ ያስገባችሁት ከፎቶ ጀምሮ የቀሩት ፕሮሰሶች እነሱን ኤዲት ማድረግ ትችላላችሁ። ከተቀበሏችሁ ቅድም ያሳያችሁ ይሄኛውን ሜሴጅ ይላክላችኋል። ካልተቀበሏችሁ ደግሞ የኔ መጀመሪያ የተላከልኝ ሜሴጅ ይሄ ሜሴጅ ይላክላችኋል ማለት ነው። 6 ወር ይሰጣችኋል። ከ6 ወር በኋላ አፕዴት አድርጋችሁ ነው ይላችኋል። ግን እናንተ የግዴታ 6 ወር መጠበቅ ያለባችሁ ምን ማድረግ ትችላላችሁ? እኔ እንዳደረኩት ሌላ ኢሜል አካውንት ከፍታችሁ የተበላሸውን ፕሮሰስ አስተካክላችሁ እንደገና ሰርታችሁ ሰሚት ማድረግ ትችላላችሁ ማለት ነው። እሺ በዚህ ቪዲዮ የፕሮፋይል አከፋፈቱን ካየን ቀጣይ ደግሞ ዲፕሊ እየገባን ወሳኝ የሆኑትን እንዴት ነው ስራ ከክላይንቶች ጋር ማወራው፣ እንዴት ነው ስራ ማገኘው፣ እንዲሁም ደግሞ እንዴት ነው ፕሮፖዛል ማስገባው፣ የአከፋፈል ስርዓቱስ እንዴት ነው፣ ኮንትራት የሚባለው ነገር በኮንትራት ላይ እንዴት ነው ፋይል የምንልከው የሚለውን አስፈላጊ የሆኑ ፕሮሰሶችን እናወራለን። አቤኔዘር ነኝ። አቤኔዘር ቲኤንቲ ሰብስክራይብ ማድረግ እንዳትረሱ። ሌላም ሞር ፋን የሆነ ኮንቴንቶችን ለመስራት እሞክራለሁ። ከዚህ ተጨማሪ ሰብስክራይብ አድርጉ። ቻው።